የግሬድ 12 ዩኒት 8 lesson 2 period of American influence. After the World War II, American influence became powerful in the Middle East. ሁለተኛው የዓለም ጦርነት ካለቀ በኋላ ሁላችንም እንደምናውቀው አሜሪካ በጣም ሀያል ሀገር ነበረች እና ከራሷን አልፋ የራሷን የአስተሳሰብ እና የካፒታሊዝም ለማስፋፋት ስትል በሩቅ ምስራቅ ወደ ሚድል ኢስት ኤዥያ እና ወደ ተለያዩ የዓለም ሀገራት ላይ ኢንፍሉዌንስ ታሳድር ነበረ። በዚህ ሰዓት At this time, it was Ethiopian which took its initiative to get closer to Americans. ወደ ኢትዮጵያ ሲመጣ ግን አሜሪካ አይደለችም መጀመሪያ ኢትዮጵያን የቀረበችው፣ ኢትዮጵያ ነበረች አሜሪካን የቀረበችው። ምክንያቱም the emperor who could no longer tolerate the British heavy hand over the Ethiopians wanted alliance with the USA. በዛን በባለፈው ላይ እንደተነጋገር ነው የኃይለ ሥላሴ ላይ ብዙ የብሪቴን ጫናና ዶሚኔሽን ይደርስባቸው ነበረ። በዚህ ምክንያት ኃይለ ሥላሴ ይህንን የብሪቲሽን የበላይነት መቋቋም ስለማይፈልጉ የተሸከሙትን እጇን ከላያቸው ላይ ማንሳት ስለፈለጉ ከዩኤስኤ ጋር ጥምረት በፈጠር ብሎ አሰቡ። ምክንያቱም ዩኤስኤ ሀያል ሀገር ነበረችና። Official contracts between the two states began in 1943. ለመጀመሪያ ጊዜ በግልጽ ሁለቱ ሀገራት ዩኤስኤ እና ኢትዮጵያ ኮንትራክት የተፈራረሙት በ1943 ነበረ። Ethiopia formally requested the USA for the military aid as well as other experts and legal advisors. ማለትም ለመጀመሪያ ጊዜ ኮንትራክት ሲፈራረሙ በ1943 ኢትዮጵያ ከዩኤስኤ የሚሊተሪ ድጋፍና ኤክስፐርቶችን እንዲሁም ደግሞ ሌጋል አድቫይዘሮች አማካሪዎችን ጠየቀች ማለት ነው። ምክንያቱም ያኔ በ1943 ማለት የመጀመሪያውን የአንግሎ ኢትዮጵያን አግሪመንት ከተፈራረሙ በኋላ ስቲል የኢትዮጵያ ሚሊተሪ፣ ፎሬን አፌር እንዲሁም ደግሞ ፋይናንስ ላይ ብሪቴን እጇ ነበረበት። ይህንን እጅ ነው ኃይለሥላሴ ማንሳት የፈለጉት። ስለዚህ ምን ጠየቁ ከአሜሪካ ማለት ነው? የተለያዩ ኤክስፐርቶችን ምንድነው እውቀት ያላቸውን የሚሊተሪ ድጋፍና አማካሪዎች ሌጋል አድቫይዘሮችን ከአሜሪካ ጠየቁ ማለት ነው። In 1945, the emperor met President Roosevelt in Egypt and asked for support in the struggle of regaining the Ogaden and Eritrea. ማለትም በ1945 ሩስቬልት የአሜሪካው ፕሬዚደንት እና ኢምፔሪየር ኃይለ ሥላሴ ኢጅፕት ላይ ይገናኛሉ። በሚገናኙበትም ጊዜ ያኔ የኢትዮጵያ ኦጋዴን እና አንዳንድ ፓርቶች በብሪቲሽ ተይዘው ነበረ። ስለዚህ ይህንን ኦጋዴን እና ኤርትራን መልሼ ጌን እንዳደርግ እርዱኝ ትላለች ኢትዮጵያ ዩኤስኤን ማለት ነው። The understanding reached there became the basis for the future Ethiopian-American friendship and cooperation. ማለትም ሁለቱ ያላቸው ቅርበት ቀስ በቀስ ወደፊት ያላቸውን አንድነትና ጓደኝነት ቤዝ ሆነ ማለት ነው። Why did they decide to USA become an ally of ኃይለ ሥላሴስ ኢትዮጵያ? ማለትም አሁን የኢትዮጵያን አይተናል። እሷ የብሪቴንን የበላይነት ከላዩ ላይ ማንሳት ስለምትፈልግ ነው ኢትዮጵያ። ለምንድን ነው ታዲያ ዩኤስኤ ኢትዮጵያን እንደዚህ የምትረዳት ወይ ደግሞ ካጠገቧ የምትቆም? ምክንያቱም ኢትዮጵያ ገና ከቅኝ ግዛት የወጣች ትንሽ ሀገር ነበረች። ዩኤስኤ ደግሞ ሀያል ከሚባለው የዓለማችን ሀብታም ሀገር ነበረች። ለምን ታግዘናለች ከኛ ጋር ኮርፖሬት ታደርጋለች ከተባለ The American had felt the strategic importance of the Red Sea, in particular the Radio Marine in Eritrea. አሜሪካውያን የሬድ ሲ ጥቅም በዓለም ላይ ሀያል ለመሆን የሬድ ሲን ጥቅም በደንብ እየተገነዘቡ መጡ። በተለይ ደግሞ እዚያ አካባቢ ኢትዮጵያ፣ ኤርትራ ሬድ ሲ አካባቢ የሚገኘው የሬዲዮ ማሪን ማለት ነው። ሬዲዮ ማሪን የምንለው የሚተከል ነገር ሆኖ ሙሉ ከርቀት ምን እየተካሄደ እንደሆነ ጦርነቶች ቢኖሩ ወይ ደግሞ ምንም አይነት ለየት ያሉ አክቲቪቲዎች ሲካሄዱ ካፕቸር የሚያደርግ ማለት ነው። እና ይህንን ራዲዮ ማሪን ደግሞ በኤርትራ ነው የሚገኘው። ኤርትራ ደግሞ ያው ፓርት ኦፍ ኢትዮጵያ ስለሆነች ኢትዮጵያ ከኢትዮጵያ ጋር ሪሌሽን መመስረት ለሬድ ሲ ቅርብ ያደርጋታል። ኤርትራ ውስጥ የሚገኘው ሬዲዮ ማሪንን ኮንትሮል እንድታደርግ ይረዳታል ማለት ነው። They had already taken control of the Radio Marine in 1942. ይሁን እንጂ ይህንን ሬዲዮ ማሪን የሚባለውን ሬዲዮ ኮንትሮል ያደረገችው ከኢትዮጵያ ጋር ሪሌሽን ከመመስረቷ ከአንድ ዓመት በፊት በ1942 ነበረ። ስለዚህ ያው እሱን ኮንትሮል እንድታደርገው ሳይሆን ኮንትሮል ያደረገችውን ነገር እንድታጸናበትና በቅርበት ለመከታተል ማለት ነው። After 1953 ሬዲዮ ማሪን ወይም ደግሞ ቃኘው ስቴሽን ሬዲዮ ማሪን ምን ብያችሁ ነበር? የሚቃኝ ነው
በሩቅ ምስራቅ በተለይ ደግሞ ይሄ ወደ ኤዥያ ወደ ሳውዲ አረቢያ ወደ እስራኤል ቀረብ ያሉ ሀገራት አካባቢ ወደ ኢራቅ ምን እየተካሄደ እንደሆነ የሚቃኝ ነው እና የሚያሳይ ነው። ስለዚህ ይህንን ለመከታተል ይሄን እንድትከታተል ነው አሜሪካን የሚረዳት። ወደ ፖይንቱ ስንመለስ after 1953 Radio Marin ወይም ቃኘው ስቴሽን become a large self-contained base with more than 300 US military personnel and become an important link in the US global communication network. ይሄ በ1942 የተቆጣጠረችው ማሪን ሬዲዮ ማሪን በኢትዮጵያ ደግሞ ቃኘው ስቴሽን ይባላል። በ1953 ከ11 ዓመታት በኋላ በጣም ትልቅ ሰልፍ ኮንቴን ቤዝ ሆነ ወይ ደግሞ 300 በላይ የሚሆኑ የዩኤስ ሚሊተሪዎች የሚገኙበት እንዲሁም ደግሞ ዩኤስኤ ከሌሎች ቦታዎች ጋር ሊንክ የምታደርግበት ዋናው የኮሚኒኬሽን ኔትወርክ ሆነ ማለት ነው። ስለዚህ ይሄ በየዓመተ ምህረቱ ምን እንደተደረገ ስናይ በ1942 ኮንትሮል ያደረገችው በ43 ደግሞ ከኢትዮጵያ ጋር ሪሌሽን መሰረተች። ለምን ከኛ ጋር መመስረቱ ይጠቅማታል ከተባለ ይሄንን ቃኘው ስቴሽን ወይ ደግሞ ሬዲዮ ማሪንን በቅርበት ለመከታተል እንዲያመቻት። በ1953 ደግሞ ኦልሬዲ ብዙ ሙሉ ለሙሉ በራሷ ቁጥጥር ስር አድርገው ነበር። ከ300 በላይ የሚሆኑት ወታደሮች የራሷ ነበሩ። እንዲሁም ደግሞ ዋና የግሎባል ኮሚኒኬሽን ቤዝ ሆኖ ያገለግላት ነበር። In 1948, Britain decided to bring an end to her administration in Eritrea. በ1948 አስታውሳችሁ ከሆነ ባለፈው ኢትዮጵያ ላይም ኦጋዴንን እና ይሄ ሪዘርቭ የነበረውን ኤሪያ ጊቭ አፕ አድርጋ መልሳ ነበር። ላይክ ብዙ ቅኝ ግዛቶችን የመግዛት ፍላጎቷ ጠፍቶ ነበር። ግዛቶች የያዘቻቸውን እየመለሰች ነበረ። በተመሳሳይ ጊዜ ኤርትራንም አድሚኒስትሬት ማድረጓን ታቋርጥና በቃ ኤርትራን ከቁጥጥሯ ውጭ ታደርጋታለች ማለት ነው። America replaced Britain as a dominant power in Ethiopia since 1953. ከ1953 በኋላ ብሪቴን በኤርትራም ሆነ በኢትዮጵያ ስላልነበረች ሀያሏ አሜሪካን ትሆናለች ማለት ነው። በቃ በብሪቴን አሜሪካን ተተካች። The threat from the communist bloc made Eritrea an increasingly valuable asset to return, and thus the Americans preferred Eritrea to be part of Ethiopia and support the Eritreans' claim over the territory. ምንድን ነው የሚለው ያኔ ኮሚኒዝም እና ካፒታሊዝም የሚጣሉበት ጊዜ እንደነበረው እናውቃለን አይደል? ስለዚህ ኤርትራ ደግሞ ሞር ወደ ኮሚኒስት ሀገሮች የተጠጋች ስለሆነች በኮሚኒስቶች የመቀየር እና የመያዝ ፕሮባቢሊቲ አላት። ስለዚህ ይህንን ለመከላከል አሜሪካን ስለፈራች ምን ታደርጋለች? ኢትዮጵያ እቺን ኤርትራን እንደ ቴሪቶሪሽ ክሌም ማድረግ አለብሽ ወይ ደግሞ አንድ ላይ ዩናይት መሆን አለባቸው። ላይክ እንደ አንድ ሀገር ከሆኑ ያው ሁሉም ነገር ኮንትሮል ለማድረግ ስለሚመቻት ማለት ነው። Ethiopia's stand in the Korean War convinced the American more. During the Korean War, the Empire showed willingness to provide troops to the fight under the United Nations, which deployed chiefly American forces. በ1950 እስከ 53 በተካሄደው የኮሪያን ዋር ላይ ኢትዮጵያ የአሜሪካኖች ትክክል እንደሆነ ወይ ደግሞ ካፒታሊስትም ትክክል እንደሆነ በማሰብ ለሳውዝ ኮሪያ ፋይት አድርጋ ነበር እና ይህንን ደግሞ ጦርነት የደገፈች ወይ ደግሞ ያካሄደችው በዩናይትድ ኔሽንስ ስር ባለው ነው፣ ትዕዛዝ ስር ነው። ዩናይትድ ኔሽንስ ደግሞ ብዙዎቹ ፎርሱ የአሜሪካን ፎርስ የሚይዝ ሲሆን በዚህ ጦርነት ጊዜ ኢምፔሪየር ኃይለ ሥላሴ ለዩናይትድ ኔሽን መታዘዛቸውን ወይ ደግሞ ከአሜሪካን ጎን መሆናቸውን ያሳዩበት ጦርነት ነበረ። North Korea's goal was to unite the South Koreans with the North under communism. The United Nations gave a military support to the South. Ethiopia participated in the war was an indicate that it identifies its interest with the Western world. ማለትም ያኔ ኖርዝ ኮሪያ ጦርነቱን በምታነሳበት ጊዜ ዋናው ጎሏ ሳውዙን እና ኖርዙን አንድ ላይ አድርጋ ዩናይት ማድረግ ነበር እና ሁሉም በኮሚኒስት አይዲዮሎጂ ስር ማስተዳደር ነበረ። ነገር ግን ዩናይትድ ኔሽን የሳውዘርኑን በመደገፍ ካፒታሊስት ሆና እንድትቆይ እና እንዲሁም ዩኒፋይ እንዳይሆኑ ያደርጋሉ። በዚህም ጊዜ ኢትዮጵያ ዩኒፋይ እንዳይሆኑና የሳውዟም እንዳለች ሆና እንድትቀር ፓርቲሲፔት ያደረገች ሀገር ነበረች። ይሄ ደግሞ ምን ያሳያል? ኢትዮጵያ ከዌስተርን ሀገሩ ጋር እንደምታብርና የነሱ ፓርት እንደሆነች የምታሳይበት መንገድ ነበረ። So, the American took Ethiopia as a potential ally which might play an important role in the politics of the Middle East.
ቅድም ጂኦግራፊካል ስትራቴጂዋ ለሁሉንም ለመቃኘት ስለሚያሰኝ አንድ ምክንያት ነበረ ከኢትዮጵያ ጋር ኮርፖሬት ለማድረግ ማለት ነው። ሁለተኛው ደግሞ ፖቴንሻሏ ምንድን ነበረ? የሚድል ኢስት ፖለቲካ ላይ ልትጫወት ስለምትችለው ኢምፖርታንት ሚና ማለት ነው። ስለዚህ ፖለቲካሊም ፖቴንሻል ታይቶባታል፣ ስትራቴጂካል ቦታ ላይም ፖቴንሻል ታይቶባታል። ለዛ ነው እነዚህ ዌስተርኖች ወይ ደግሞ ዩኤስኤ ከኢትዮጵያ ጋር ሪሌሽን የፈለጉት ማለት ነው። So once the Federation of Eritrea with Ethiopia was endorsed, the Ethiopian government persuaded the USA to give military support. ማለትም አንዴ በኢትዮጵያና በኤርትራ መካከል ያለው የፌዴሬሽን ተቀባይነት ካገኘ በኋላ ዩኤስኤን አሜሪካ ማለት ኢትዮጵያ ከዩኤስኤ ሚሊተሪ ሰፖርት ታገኛለች ማለት ነው። ወይ ደግሞ የጠየቀችውን ታገኛለች። In October 1952 negotiations were held to regularize the status of US communication base. የዩኤስ ኮሚኒኬሽን ቤዝ ማለትም የሬዲዮ እንትን ማለት ነው። የሬዲዮ ማሪን ኤርትራ ውስጥ ነበረ። አንዴ ኢትዮጵያ ደግሞ ላይ ከዩኤስኤ ጋር አንድ ላይ ናት። ኢትዮጵያና ኤርትራ ደግሞ ፌዴሬሽናቸውን አጽድቋል። ላይክ ገዝታት ላይ ከአንድ ሀገር ሆኖ ዩኒፋይ ሆኖ ሳይሆን በፌዴሬሽን ተቀባይነት አግኝተው ከተስማሙ በኋላ ማለት ነው። ስለዚህ ይህንን ፐርሲው ስላደረገች ኢትዮጵያ አሁን ከዩኤስኤ ሚሊቴሪ ሰፖርት ጠይቃለች። ከዛም ደግሞ በ1952 ኮሚኒኬሽን ቤዙ የዩኤስኤ እንደሆነ ሬጉላራይዝ ለማድረግ ኔጎሽዬሽን ይካሄዳል ማለት ነው። So then the base was named the Ganyo Station to commemorate the Ethiopian battalion that fought in Korea and returned on May 1952. ይሄ የሬዲዮ ማሪን በ1952 ቃኞ ስቴሽን ተብሎ በአማርኛ ይሰየማል ማለት ነው። እና አሜሪካን ሄደው ማለት የኮሪያ ሄደው ተዋግተው የተመለሱት ደግሞ በሜይ 22 1952 ነበረ። The two states signed an agreement in 1953 governing the Ganyo station and other facilities in Eritrea, which remained in force until 1978. ማለትም አሁን ሁለቱ ሀገራት አግሪመንቶችን በ1953 ሳይን ያደርጋሉ። ይሄ ሳይን የተደረገው አርጊመንት ስለምንድን ነው? ቃኞ ስቴሽንን በጥብቅ ክትትል ስር እንዲቆይ በዩኤስኤ ማለት ነው እስከ 1978 ድረስ በፎርሱ ሲቆጣጠሩት የነበሩት። Two additional agreements strengthened the Ethio-American partnership. The Point 4 agreement, signed in 1952, laid the foundation for American assistance in the field of education and public health. Point 4, as the organizations came to be known, was involved in agriculture, public health, education, tourist and public administration training, and awarding of scholarship. ምንድን ነው የሚለው? ሁለት አዲሽናል ከቀድሞ ውጪ ሁለት አግሪመንቶች የኢትዮጵያንና የአሜሪካን ወዳጅነት አጠነከሩት። የመጀመሪያው አግሪመንት ፖይንት 4 አግሪመንት ይባላል። በውስጡ 4 ነጥቦችን የሚይዝ ማለት ነው። የተፈረመው በ1952 ነበረ። ይሄ የፖይንት 4 አግሪመንት ደግሞ የኢትዮጵያ ማለት የአሜሪካ በኢትዮጵያ ያላትን በኤዱኬሽኑ እና በፐብሊክ ሄልዝ ያላትን አሲስታንስ ፋውንዴሽን ነበረ ለአሲስታንስነቷ ማለት ነው። እና እነዚህ 4 ጉዳዮች ደግሞ ምንድን ናቸው ሲባል አግሪካልቸር ላይ፣ ፐብሊክ ሄልዝ ላይ፣ ኤዱኬሽን ላይ እና ቱሪዝም እና ፐብሊክ አድሚኒስትሬሽን ላይ ነበረ። እነዚህ 4 ፖይንቶች መረሳት የለባቸውም። ኢትዮጵያ ማለት የአሜሪካ እና ኢትዮጵያ 4 ፖይንት አግሪመንታቸው ላይ ምንድን ነበሩ 4ቱ ነጥቦች ስንባል ፐብሊክ ሄልዝ ላይ፣ ኤዱኬሽን ላይ፣ ቱሪስት እና ፐብሊክ አድሚኒስትሬሽን ላይ ፕላስ አግሪካልቸር ላይ ነበረ እና እነዚህ 4 ነጥቦች ላይ የተለያዩ ትሬኒንጎችን እንዲሁም ደግሞ የስኮላርሺፖችን በማመቻቸት አሲስት ታደርግ ነበር ኢትዮጵያን ማለት ነው። ሁለተኛው በ1953 another treaty was signed for US military assistance. A unit known as Military Assistance and Advisory Group or AAG was signed to all branches of military units and training institutions of Ethiopian Armed Forces. ሁለተኛው ትሪቲያችን ደግሞ የሚያወራው ስለ ሚሊተሪ አሲስታንስ ነው። ያው ቅድም የጠየቀችው 3 ነገር አልነበረ? አንደኛው ሚሊተሪ ኤድ ነበረ፣ እሱ አሁን ይመጣል። ሌላ ደግሞ አድቫይዘሪ ነበረ፣ ኤክስፐርቶች ነበሩ። እሱን
ኤክሰርሳይዝ ማለት እየፈጸሙት ነው። ስለዚህ በ1953 በተፈረመው አማካኝነት ምን ያደርጋሉ? ከአሜሪካን የሚሊተሪ አሲስታንስ እና አድቫይዘሪ ግሩፕ ይላካል። እነዚህ የተላኩት አድቫይዘሪ እና አሲስታንስ ግሩፖች የኢትዮጵያ ሁሉም የአርምድ የሆኑ ፎርስ ኢንስቲትዩሽኖች እየሄዱ በእያንዳንዱ ኢንስቲትዩሽን ትሬኒንግ ይሰጣሉ፣ አሲስት ያደርጋሉ ማለት ነው። የተላከው አሲስታንስ ግሩፕ ሚሊተሪ አሲስታንስ ኤንድ አድቫይዘሪ ግሩፕ ወይ ደግሞ በአብሪቬሽኑ MAAG ይባል ነበረ ማለት ነው። So the US gave to Ethiopia military aid, which increased after 1960, particularly when Somalia became independent and entered into conflict with Ethiopia. ከላይ እንደተመለከትነው ዩኤስኤ ለኢትዮጵያ የሚሊተሪ ድጋፍ መስጠቷን ጨመረች። በተለይ ደግሞ ከ1960 በኋላ በደንብ ነበረ የሚሊተሪ ድጋፍ ስትሰጥ የነበረችው። ምክንያቱም ኢትዮጵያ ከሶማሌ ጋር ግጭት ውስጥ ገብታ ነበረ። ስለዚህ ይሄ ኢትዮጵያ ከሶማሌ ጋር ኮንፍሊክት ውስጥ በምትገባበት ጊዜ ዩኤስኤ ለኢትዮጵያ የሚሊተሪ ኤድ ሰጥታ ነበር ማለት ነው። By 1970 and 60% of USA military aid to Africa went to Ethiopia. በ1970 ዩኤስኤ በጠቅላላ ለአፍሪካ ከምታደርገው ድጎማና እርዳታ 60% የሚሆነው ለኢትዮጵያ ብቻ ነበረ። ኢማጂን ላይክ ይሄ ሁሉ ሀገር ያለበት አህጉር ውስጥ ኮንቲኔንት ውስጥ የሚላከው እርዳታ 60%ቱን አንድ ሀገር ነበረች የምትወስደው ኢትዮጵያ ማለት ነው። ላይክ በጣም ክሎዝ ነበሩ ማለት ነው። ይሄ የነበረው መቼ ነው? በ1970 So by then, America's support to Ethiopia maintained by the fourth largest army in sub-Saharan Africa, and the USA and the USSR were playing Cold War game in the Horn of Africa since Somalia was getting similar military aid from USSR. ማለት በ1970 ወይም ደግሞ በዚህ በነበረበት አካባቢ ማለት ነው ከሰብ ሰሃራ ሀገሮች ትልቅ ሚሊተሪ ያላት ሀገር ኢትዮጵያ ሆነች ማለት ነው። ሰብ ሰሃራ የምንላቸው ሳውዘርን፣ ዌስተርን፣ ኢስተርን፣ ሴንትራል ከኖርዘርን ውጪ ማለት ነው። በእነዚህ ክፍሎች በሙሉ ትልቅ የሚሊተሪ ሜንቴን የምታደርገው ሀገር ኢትዮጵያ ነበረች። በማን እርዳታ? በዩኤስኤ ማለት ነው። እና በዚህ ጊዜ ደግሞ ዩኤስኤ እና ዩኤስኤስአር ኮልድ ዋር ላይ በነበሩበት ጊዜ ስለሆነ ካፒታሊስቷ ዩኤስኤ ኢትዮጵያን እየደገፈቻት ከሆነ ኮሚኒስቷ ዩኤስኤስአር ደግሞ በዛን ጊዜ ለሶማሊያ ነበር የምትደግፈው። ስለዚህ በተዘዋዋሪ በሆርን ኦፍ አፍሪካ ላይ ከኤዥያ እና ከዩሮፕ ወጣ ብለው የኮልድ ዋርን ኤክሰርሳይዝ እያደረጉ ነበር ማለት ነው። American military assistance enabled Ethiopia troops to play the role of international peacekeeping under the United Nations in Africa. In 1960, during the Congo crisis, Ethiopia's troops served as the United Nations peacekeeping forces. አሁን ኢትዮጵያ በብዙ የአፍሪካ እና ከአፍሪካ ውጭ ራሱ ችግሮች በሚፈጠሩበት ጊዜ በዩናይትድ ኔሽንስ ስር ብዙ ሀገር ሄዳ ሶልቭ እንዳደረገች እና ችግር እንደፈታች እናውቃለን። ለእነዚህ ሁሉ የፒስ ኪፒንግ ሮል እንድትጫወት ሚናዋ ከኋላ ስትደግፋት የነበረችው አሜሪካ ናት። ምክንያቱም በሚሊቴሪ አሲስት እያደረገች አድቫይዝ እያደረገች በተለያየ ዩናይትድ ኔሽን ፒስ ኪፒንግ በሚሰራባቸው ቦታዎች ላይ ኢትዮጵያ እንድትሳተፍ እና የራሷን ሚና እንድትጫወት አሜሪካኖች የራሳቸውን ድጋፍ አድርገዋል ማለት ነው። ለምሳሌ ኮንጎን እናንሳ። ኮንጎ በ1960 ክራይሲስ ተነስቶ ነበረ። በዚህም ጊዜ ዩናይትድ ኔሽንስ ደግሞ ፒስ ኪፒንግ ፎርስ መላክ ነበረበት። ኢትዮጵያ ፓርቲሲፓንት እንድትሆንና ሮል እንድትጫወት በአሜሪካን እርዳታ ነበረ ማለት ነው። American assistance was also given in the field of civil aviation. አሜሪካ በሌላ አሲስት ያደረገቻት ኢትዮጵያን ደግሞ በሲቪል አቪዬሽን በአየር መንገድ ጉዳይ ነው። In 1945 the American Transcontinental and Western Airlines ወይ ደግሞ TWA helped to set up the Ethiopian Airlines, providing its managerial and supervisory personnel. ማለትም እንዴት ነው ሲቪል አቪዬሽን እንድትገነባ የረዳቻት? በ1945 የአሜሪካን ትራንስኮንቲኔንታል እና ዌስተርን ኤርላይንስ የሚባሉ ሁለት ድርጅቶች አሉ፣ የአሜሪካ ማለት ነው። እነዚህ ሁለት የኤርላይን ድርጅቶች የኢትዮጵያ ኤርላይንን ለማቋቋም ረዱ። እንዴት ነው የረዱት? አንደኛ ማኔጀሪያል የሆኑ በማኔጅመንት ጉዳዩ ላይ በመደገፍ ነው። ሁለተኛም ደግሞ የተለያዩ ሰዎችን ምሁራኖችን የሱፐርቫይዝ እንዲያደርጉ የኢትዮጵያ ኤርላይንን ማለት ነው በመቅጠር ነው ማለት ነው።
The other major area of American support was in the field of road repair and construction. ሌላ ዋናው ሚና የተጫወተችው መንገዶችን ድጋሚ ማደስና ኮንስትራክት ማድረግ የተለያዩ ድልድዮችን፣ መንገዶችን፣ ህንፃዎችን። Roads built by the Italians had been badly damaged in the course of the War of Liberation and repair was burden on the Ethiopian government ማለትም ድሮ ጣሊያን ገዝታ ስታስተዳድር በነበረበት ዘመን ላይ ገንብታ ነበር መንገዶችን፣ ድልድዮችን። ነገር ግን ኢትዮጵያ ነፃ ለመውጣት ትግል በምታደርግበት ጊዜ እነዚህ መንገዶች እና ድልድዮች በሙሉ ፈራርሰው ነበረ። ስለዚህ ነፃ ከወጣች በኋላ እነዚህን የፈራረሱትን መንገዶች እና ኮንስትራክሽኖች ለመገንባት ከብዷት ነበረ። በዚህ ጉዳይ ላይም አሜሪካን ረዳቻት ማለት ነው። In January 1957 the Imperial Highway Authority was established with the help of the Americans. አሁን የኢምፔሪያል ሃይዌይ የምንለው ቦታ ወይ ደግሞ መንገድ የተገነባው በአሜሪካኖች እርዳታ ጃንዋሪ 1957 ላይ ነበረ። Loans for the repair and road construction was obtained from the International Bank of Reconstruction and Development. ይሄ ባንክ ባይ ዘ ዌይ አሁን ላይ ወርልድ ባንክ ብለን የምንጠራው ባጭሩ ማለት ነው። የድሮ ስሙ ኢንተርናሽናል ባንክ ፎር ሪኮንስትራክሽን ኤንድ ዴቨሎፕመንት ተብሎ ከሚጠራው መንገድ ለማሳደስ የሚሆን ብድር ትወስድ ነበር ኢትዮጵያ። Mostly funded by the USA, American influence was also a great in the sphere of education. ሌላው በትምህርት ጉዳይ አሁን ያለን እኛ የትምህርት ስርዓት የተቀረጸው በአሜሪካኖች በዩሮፒዎች ምናምን ነው። ከዛ መካከል ደግሞ የዩኤስኤ ኢንፍሉዌንስ ከፍ ያለ ነው። ስለዚህ የኢትዮጵያ የኤዱኬሽን ሲስተሙ ላይም ኢንፍሉዌንስ አሳድራለች። With the exception of a few elite schools ruled by the British and the French, education was conducted along the American lines. አንዳንድ በጣም ኤሊት የሆኑ ስኩሎች ወይ ደግሞ ለየት ያሉ ሜጋ የሆኑ ትምህርት ቤቶች በብሪቲሽ እና በፍሬንች የሚመሩ ካልሆኑ በስተቀር ሌሎቹ አብዛኞቹ በአሜሪካን የትምህርት ሲስተም ኮንዳክት የተደረጉ ናቸው ወይ ደግሞ የተቀረጹ ናቸው። In the National University, the enrollment and evaluation system was modeled on the standard of American college. ኮሌጆች እና ዩኒቨርሲቲዎች ራሱ ቢታዩ በአሜሪካን ኮሌጅ ስታንዳርዶች ነው የተሰሩት። አሜሪካን ፒስ ኮርፕስ ቮለንቲር ቲቸርስ አሜሪካን ፒስ ኮርፕ ቮለንቲር ቲቸር ማለት ከአሜሪካ የተላኩ ልኡካን አስተማሪዎች ሚሽን የተሰጣቸው አስተማሪዎች ማለት ነው። who come in the 1916s accepted teaching assignments in the high schools even in remote towns. They contributed a lot in advancing Ethiopian education. እነዚህ የተላኩት አስተማሪዎች በተለያዩ የኢትዮጵያ ሃይ ስኩሎች ራቅ ያሉ የገጠር ከተሞች ሳይቀር ገብተው በማስተማር ኮንትሪቢዩት አድርገዋል ማለት ነው። What kind of state is absolute state? ምን አይነት ሲቹዌሽን ውስጥ ቀስ በቀስ ገቡ? Later, however, anti-Americanism grew stronger among the left-wing university students in the late 1960s and early in 1970s. ቀስ በቀስ ግን የግማሾቹ የዩኒቨርሲቲ ተማሪዎች ምን አይነት አስተሳሰብ አመጡ? አንቲ አሜሪካኒዝም መቃወም ማለት ነው። ምክንያቱም ያኔ ሶሻሊዝም እና ካፒታሊዝም መኖሩን አስመልክቶ እነዚህ የሶሻሊዝም ሀሳብ የተጋባባቸው ተማሪዎች የሩሲያን ትምህርት የሚከተሉት ማለት ነው አሜሪካ ላይ ተቃውሞ ተነሱ። መቼ ነው ይሄ ሆኖ? በ1960ዎቹ መጨረሻ እና በ1970ዎቹ መጀመሪያ አካባቢ ባለው ጊዜ ውስጥ ነበረ። These students viewed the USA as an imperialist state supporting the regime which has reactionary and obstacle to progress. ማለትም እነዚህ ተማሪዎች አሜሪካን እንዴት ነው የሚያዩት? እንደ ኢምፔሪያሊስት ማለት በእጅ አዙር የምትገዛ ሀገር አድርገው ነበር የሚመለከቷት እና መንግስታቸውን የምትረዳው ይህን ሁሉ ነገር ፕሮቫይድ የምታደርገው ቀስ በቀስ እነሱን ለመቆጣጠር እንደሆነ ያምናሉ። ለዛም ነው እሷ ላይ ተቃውሞ ያወጡት። Furthermore, the value of Ethiopia for the USA diminished in 1970s. በቃ ይሄ ሁሉ ነገር ሲፈጠር ተማሪዎቹም ሲቃወሙት አሜሪካ ራሱ ኢትዮጵያ ላይ የነበራትን የቀድሞ ፍላጎት ጠፋና ላይክ ከኢትዮጵያ ጋር ቀዘቀዘ ማለት ነው ፍቅራቸው።
That was because the USA was able to get a new ally in the Red Sea region. The new ally was Egypt under President Anwar Sadat. ከዛ ኢትዮጵያን ጥላ ዞር በምትልበት ጊዜ ዩኤስኤ ሌላ ጓደኛ አገኘች። እቺ ሌላ ጓደኛ ከሬድ ሲ አጠገብ የምትገኝ ጠቃሚ የነበረችው ለሷ ማለት ነው ለዩኤስኤ እንትና ነበረች፣ ኢጅፕት ነበረች። ኢጅፕት ደግሞ በዛን ጊዜ መሪዋ አንዋር ሳዳት ይባላል። አንዋር ሳዳት Previously, Egypt under the president Gamal Abdul Nasser had been an ally of the USSR but changed from 1973. ድሮ ከአንዋር ሳዳት በፊት የነበረው የኢጅፕት ሩለር ፕሬዚዳንት ጋማል አብደል ናስር ይባል ነበር። ፕሬዚዳንት ጋማል አብደል ናስር ደግሞ የዩኤስኤስአር ተከታይ የሶሻሊስት ዓላማ አራማጅ ነበረ። በት ከ1973 በኋላ ተቀይሮ አንዋር ሳዳት መጥቶ የንትን ሆነዋል። ኦሬዲ የነ ዩኤስኤ ተከታይ ሆነዋል። as a result when Haile Selassie's government crumbled, the USA did not come to its help. ስለዚህ ኃይለ ስላሴ በኋላ ላይ ስልጣናቸውን አጥተው በሚወድቁበት ጊዜ አሜሪካ እሳቸውን ለመርዳት አትመጣም። ምክንያቱም ኦሬዲ እነሱን ለመርዳት ያላት ፍላጎት ስለጠፋ ማለት ነው። Ethiopia was scarcely capitalist even on the eve of 1974 revolution. የ1974 ሪቮሉሽን ማለት ምንድነው? ኃይለ ስላሴ ኦሬዲ ከመወረዳቸው በፊት ማለት ነው። በ14 ኦሬዲ ወርደው ደርግ ይመጣል። ስለዚህ ኢትዮጵያ እስከዛን ሰዓት ድረስ በጣም ስካርስሊ ማለት የጠፋ ካፒታሊስት አይደለችም። ነገር ግን ስቲል ትንሽ ካፒታሊዝም የሚያካሂዱ ነበሩ። There was only a very small commercial bourgeoisie and hardly an industrial bourgeoisie. bourgeoisie ማለት ያው የግል ሀብት የሚያጠራቅም ሀብታም ሰዎች እንደማለት ነው። እና እነዚህን ሀብታም ሰዎች ኢንዱስትሪያል እና ኮሜርሻል ተብለው ለሁለት ይከፈላል። ኮሜርሻል ያው በንግዱ ዓለም የሚገኙ ናቸው። ኢንዱስትሪያል ደግሞ የፋክተሪዎች የኢንዱስትሪዎች ባለቤት ናቸው። እነዚህ የፋክተሪ የኢንዱስትሪ ባለቤት ኦልሬዲ ጠፍተዋል፣ የሉም ማለት ይቻላል። የኮሜርሻል ቡርዥዋዚዎቹ ግን ነበሩ ስቲል ትንሽ ማለት ነው። ስለዚህ ኢትዮጵያ እስከ የትኛው ሰዓት ድረስ ነበረ ካፒታሊስት የነበረችው ከተባለ እስከ 1974 ሪቮሉሽን ድረስ ማለት ነው። Therefore, like other third world countries, Ethiopia found itself in a position of dependence on external capitalist countries. ቀስ በቀስ ከዚህ ሁሉ ማጥ በኋላ ኢትዮጵያ ራሷን የታገኘዋለች እንደ third world countries ከሌላ ኤክስተርናል የሆኑ ካፒታሊስት ሀገሮች እርዳታ እየፈለገች ራሷን ታገኛለች። እንዴት ከተባለ third world country ማለት መጀመሪያ first world የሚባሉት እነዚህ ሀብታሞቹ እነ ብሪቴን፣ ፈረንሳይ፣ አሜሪካ ምናምን ናቸው። ሰከንድ ከነሱ ዝቅ የሚሉት third world ማለት ደግሞ በጣም ድሃዎቹ ማለት ነው። እና በዚህ ጊዜ ኢትዮጵያ ከተለያዩ ካፒታሊስት ከሆኑ የውጭ ሀገሮች እርዳታ እየጠየቀች ነበረ ስልጣኗን ያቆየችው። ኃይለ ስላሴ built his absolutism through external support, particularly from USA. ስለዚህ ኃይለ ስላሴ ስልጣናቸውን የገነቡት በውጭ ኃይል እርዳታ ነበረ። ይቺም የውጭ ኃይል ዩኤስኤ ነበረች። ከዚህ በኋላ ስለ ኮንሶሊዴሽን ኦፍ ደ አውቶክራቲክ ፓወር እናያለን።